ሰላም ጤና ይስጥልኝ ውድ አኩኩሉ ቻናል ቤተሰቦቼ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ፒስ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። እዚህ ቻናል ላይ እንደሚታወቀው አሪፍ ነገሮች እየተሰሩ ነው። እየወደዳችሁት እንደሆነም ተስፋ አደርጋለሁ። ብዙ ሰዎች የምትጠይቁኝ ጥያቄ አለ። ሎጎ እንዴት ነው ክሬት የሚደረገው? እንዴት ነው አንተ ክሬት የምታደርገው ምናምን ብላችሁኛል። አኩኩሉ ቻናል ላይ በቀረበ ቀን ያኩኩሉ ቻናል አርቱ ምናምን ተቀይሯል ካያችሁት። እሱም እንዴት እንደተሰራ ቪዲዮ በቀረበ ቀን እለቅላችኋለሁ። አሁን ደግሞ ማሳያችሁ በጣም ቀላል ሎጎ አሰራር ነው። የሚገርም ዌብሳይት አለ። እርሱን እንዳያችሁት በአንድ ደቂቃ ባልሞላ ጊዜ ውስጥ የራሳችን የሆነ ዩኒክ የሆነ ሎጎ እንዴት መፍጠር እንደምንችል አሳያችኋለሁ። የሚገርም ፕላትፎርም ነው የተዘጋጀው ወይን ለመስራት። ስለሱ በደንብ አስተዋውቃችኋለሁ። ለዚህ ቻናል አዲስ ሆናችሁ ካላችሁ ደግሞ ይሄ አኩኩሉ ቻናል ይባላል። እዚህ ቻናል ላይ ለዩቲዩበሮች እንዲሁም እንደዚህ ኮንተንት ክሬት ለሚያደርጉ ቪዲዮ ኤዲቲንግ የሚወዱ ሰዎች ፎቶሾፕ፣ ኢሉስትሬተር ምናምን ለክሬተሮች ብቻ የተዘጋጀ ዩቲዩብ ቻናል ነው። መማማር የምንችልበት ፕላትፎርም ነው የራሱ። እና ዛሬ ስለ ሎጎ አሰራር ነው ማሳያችሁ። ሰብስክራይብ ማድረጋችሁ እንዳትረሱ። ከዚህ በኋላ አሪፍ ነገሮች ስለሚኖሩ ይሄንም ሎጎ ለመስራት የሚገርም ዌብሳይት ተገኝቷል። በጣም ቀላል ነው። ራሱ ነው ክሬት የሚያደርግልን እና እኛ መምረጥ ነው። ሃችፉል ይባላል ይሄ ዌብሳይት። የሾፕፋይ ሰብ የሆነ ዌብሳይት ነው። ሾፕፋይን ታውቁታላችሁ ብዬ አስባለሁ። ብዙ ዲጂታል ማርኬቲንግ ኦንላይን የሚሸጡ ነገሮች አሁን ለምሳሌ ስለ ፎቶሾፕ ከለሮች ምናምን እዛ ላይ የሚሸጡት ኦንላይን ብቻ የሚሸጡ ነገሮችን የምትሸጡበት ፕላትፎርም ነው። በጣም ፌመስ ነው። በጣም ብዙ ዩቲዩበሮች በሱ ነው ገንዘብ የሚያገኙት። እዛ ላይ ኦንላይን እቃቸውን እየሸጡ በሚያገኙት ተርፍ ነው ከዩቲዩብ ልክ እቃቸውን በመሸጥ ነው እነሱ በደንብ ገቢ የሚያገኙት። እና እሱ ነው ይሄን ዌብሳይት የሰራው ደግሞ እዛ ላይ በነፃ ነው። በጣም አሪፍ ነው። የዌብሳይቱን ሊንክ ዲስክሪፕሽን ቦክስ ላይ ታገኙታላችሁ። በጣም ቀላል ነው። ሊንኩን ብቻ ተነካውታላችሁ። እኔ አሁን እዚህ ጋር ማሳያችሁ ዌብሳይት ውስጥ ያስገባችኋል። ሃችፉል ይላል። በጣም ክሬት የሎጎ ኢን ኤ ሰከንድ በቃ ምንም ስራ አይጠበቅባችሁም እናንተ መምረጥ ነው። እና በጣም ከ100 በላይ ቴምፕሌቶች አሉ እዚህ ጋር እንደምታዩት። ሎጎዎቹ እና ፕሮፌሽናል የሆነ ሎጎ ለብራንዳችሁ መስራት ትችላላችሁ ነው የሚላችሁ እዚህ ጋር። በቃ ዩኒክ የሆነ ሎጎ ሲኖራችሁ ሁሌ ሪኮግናይዝ ትደረጋላችሁ። ሎጎ ጥቅሙ እሱ ነው። ያ ሰው የትም ፕላትፎርም ላይ እናንተ ሎጎ ሲያይ ትዝ ትሉታላችሁ። አብሬሎ አኩኩሉ ምናምን ትባላላችሁ ማለት ነው። እና በጣም ብዙ ሰው ከ140,000 በላይ የቢዝነስ ኦነሮች በዚህ ተጠቅመው ሎጎ ሰርተዋል። እና በጣም ቀላል ነው። ሳይን አፕ እናደርጋለን መጀመሪያ ከላይ። ሳይን አፑን በጣም ቀላል ነው። ኢሜል አድሬሳችሁን ማስገባት ነው። ኢሜላችሁንም ካስገባችሁ በኋላ ፓስወርድ የፈለጋችሁትን ነው የምታስገቡት። ከ6 ካራክተር በላይ ይላል። የፈለጋችሁትን አስገቡ። ከዛ ሳይን አፕ እንለዋለን። ሳይን አፕ ማድረጋችንም ጥቅሙ ምንድነው? ዳውንሎድ ስናዘው በኋላ ላይ ዳውንሎድ እንዲያደርግልን ማለት ነው። ከፈለጋችሁ አንዴ ሰርታችሁ ደግሞ እንደፈለጋችሁ እየመጣችሁ ሼፕ ማድረግ ትችላላችሁ። እንደፈለጋችሁ መቀየር ትችላላችሁ። አንዴ የሰራችሁትን ድጋሚ እንደፈለጋችሁ መስራት ትችላላችሁ። ብዙ ሎጎ በአንዴ መስራት ትችላላችሁ። እዚህ ጋር ጌት ስታርት የምትላለች እሷን እንነካታለን። እና እዚህ ጋር የእናንተ የምትሰሩት ፋሽን ላይ ነው ያላችሁት ወይስ ሄልዝ እና ቢዩቲ፣ ሆም ኤንድ ጋርደኒንግ፣ ፉድ ኤንድ ድሪንክ፣ ስፖርት፣ ጊፍት ኤንድ ኮሌክቲብል፣ ቴክ፣ አርት ኤንድ ፎቶ፣ ብቻ የእናንተ የምትሰሩት ስራ እዚህ ጋር ትመርጡለታላችሁ። ለምሳሌ እኛ ስለ ቴክኖሎጂ ምናምን ስለሆነ እዚህ ጋር ቴክኖሎጂ የሚላለ ቴክኖሎጂን እንመረጥ። ከዛ ከስር ኔክስት የምትላለች እሷን እንነካታለን። ቴክኖሎጂ መረጥን። እዚህ ጋር እንዴት ነው ቦልድ ይሁን እዚህ ጋር በመታየት አይነት ስታይል ላድርግላችሁ ይላችኋል። ሞደርን ብቻ እናንተ ኢንተረስቲንግ ወደሆናችሁበት እስቲ ዝም ብለን ክሬቲቭ የሚለውን እንምረጥ። እስቲ ክሬቲቭ ፋንሲ
ክሬቲቭ እንበለው ከዛ ቢዝነስ ኔም ይላችኋል እዚች ጋር ቢዝነስ ኔሙን ለምሳሌ ምን ለአብሬሎ ኤችዲ እንስራለት እስቲ አብሬሎ ኤችዲ ብለን እናስገባለን ስሎጋን ምናምን ካላችሁ ስሎጋናችሁ ማስገባት ይችላልላችሁ እዚች ጋር እኔ በቃ መተመቸኝ ኪፕ ክሬቲንግ በቃ በደንብ ሰሩ ምናምን አይነት ነገር ከዛ ኔክስት እንለዋለን ምን ላይ ነው ስራችሁ ምን ላይ ነው ይላችኋል ኦንላይን ስቶር ኤንድ ዌብሳይት ነው ሶሻል ሚዲያ ነው ምናምን የቢዝነሳችሁን አይነት ለቢዝነስ ካርድ ነው የምትፈልጉት ወይስ ደግሞ ትክክለኛ ስቶር አላችሁ ትልቅ ሰርፌስ ላይ የሚያርፍ ሎጎ ነው ወይ ምናምን ይላችኋል ያ ሶሻል ሚዲያ በሚለው እንያዘውና ኔክስት እንለዋለን ያ ያያችሁት ነው በቃ እናንተ ምንም ሳሰሩ የተለያዩ አይነት ሎጎዎች ስክሮል እያደረጋችሁ ወደታች ማየት ይችላልላችሁ የሚያማምሩ ምንም ሳንነካ ማለት ነው ምንም ነገር ሳንነካ ራሱ ሰራልን ማለት ነው ያው እንደምታዩት ነው ገራሚ ሎጎዎች አሉት ማለት ነው ለመምረጥ ራሱ ይከብዳል አንታንዴ ከእናንተ ጋር ሊሄድ የሚችለው የሚያምር ነገር ትመርጡለታላችሁ ማለት ነው እዚህ ጋር መርጠነውም ደግሞ ከዚህ በኋላ ማስተካከል ከለሩን ምናምን ማስተካከል እንችላለን እዚህ ጋር ሼፑን ብቻ ነው እንድትመርጡ የሚፈልገው ለአይኑ ላይ ከብዳል መምረጥ እሺ ነፍ መጣ እስቲ የሆነ የተመቸኝ እዚህ ጋር እንዳየው ይሄኛው እስቲ በቃ ያለ ሲምፕል ተመቸኝ ይሄ እቺን መርጫለሁ እዚህ ጋር ማስተካከል ስሎጋን ከፈለጋችሁ አሁንም እዚህ ጋር ማስገባት ትችላላችሁ ኔሙን ማስተካከል ከዛ እዚህ ጋር ፎንት የምትለውን ደግሞ ነክተን ፎንቱን መቀየር እንችላለን አብሬሎ ኤችዲ የሚለውን ያያችሁት ነው አይደል ዩኒክ የሆነ ነገር እስቲ እሺ ይሁን ከለር ላይት ነገር እሺ ቺቱን ተመችታኛለች አይከኑን መቀየር ይችላልላችሁ እዚህ ጋር የካሜራ ምልክት ነው የምታዩት አይደል የካሜራ ኦልድ ካሜራ ምልክት ወይም ፕሮጀክተርም ይመስላል ግን ካሜራ ነገር ነው መቀየር ይችላልላችሁ የፈለጋችሁት ነው ማጂሻኖች ሆናችሁ እንደዚህ ማረክ ይችላልላችሁ ካርታዎች አሉ ቡል ሳውንድ ፖድካስት ምናምን ሰሩ ሰዎች ካላችሁ የማረክ ይችላልላችሁ መስሩ ስራ ዋይን ቤቨሬጅ የሚጠጡ ነገሮች ምናምን ከሆኑ ደግሞ እንደዚህ ማረክ ይችላልላችሁ ጸጉር ቤት ያላችሁ ደግሞ ጸጉር ቤት ይሁን በጣም ሲምፕል ነው ቅምቀማ ቤት ያላችሁ የድራፍት ምልክት አለላችሁ የልደት ዲኮር ምናምን ሰሩም ሰዎች እንደዚህ ማድረግ ትችላላችሁ ያኔ ካሜራ ይመቸኛል ካሜራ ቺቱ በቃ ተመቸኝ እንደዚህ ማለት ነው ኔክስት ተለዋለሁ ያ በቃ እዚህ ጋር ምን ያሳያችኋል ፌስቡክ ላይ ዩቲዩብ ላይ ምናምን ሲገባ እንዴት ምን ሊመስል እንደሚችል ሎጓችሁ እና እንዴት ሊያምር እንደሚችል እዚሁ ማየት ይችላልላችሁ አይ ከለሩ አልሄደልኝም ካላችሁም ተመልሳችሁ ከለሩን እዚህ ጋር ማስተካከል ይችላልላችሁ እስቲ ጠቆር ቢል ጎላ ብሎ ይታያል እስቲ ያ እዚህ ጋር ያያችሁት ፏ ብሎ ዩኒክ ሆኖ በተለይ ኢንስታግራም እዚህ ጋር ፌስቡክ ይታየኛል ዩቲዩብ የናንተ ሎጎ በቃ ፍክት ብሎ ሊወጣበት የሚችለው ተመርጧላችሁ በጣም ቀላል ነው ዳውንሎድ ማድረግ ይችላልላችሁ እዚህ ጋርም ከፈለጋችሁ እዚህ ጋር ማለላችሁ ዳውንሎድ ሎጎ እንለዋለን ልክ ዳውንሎድ ምስታረጉት ቀጥታ ወደ ኢሜይላችሁ ሎጎን ይልክላችኋል ማለት ነው እናንተም በቃ ኢሜይላችሁ ውስጥ ገብታችሁ ዳውንሎድ አድርጋችሁ መቀየር ይችላልላችሁ አሪፍ ትምህርት እንዳገኛችሁ ተስፋ አደርጋለሁ ሁላችሁም በየሙያችሁ ለሙያችሁ የሚሆኑ ሎጎችን በቀላሉ ምንም አይነት ዕውቀት አይጠይቃችሁም የኢሉስትሬተር የፎቶሾፕ ላይ ምናምን
ትምርት አይጠይቃችሁ ማለት ነው ራሱ በአርቲፊሻል ኢንተለጀንስ በመታገዝ ለእናንተ ራሱ ክሬት አድርጎ ይሰጣችኋል ይሄ በጣም ጊዜ ቆጣቢ ነው በጣም የምትፈልጉት አይነት ዲዛይን ካለ ደግሞ ከፍላችሁ ማሰራት ነው ግን ለጊዜው እንኳን መጠቀም ትችላላችሁ እንደዚህ አይነት ሎጎዎችን በዛ ላይ ልትወዷቸው ከቻላችሁ ደግሞ ማን መክፈል ያስፈልገው በቀላሉ እንደዚህ መስራት ይችላልላችሁ እንደወደዳችሁ ተስፋ አረጋለሁ በሌላ ባሪ ቪዲዮ እንገናኛለን ይሄን ቪዲዮም ላይክ አድርጉት ሰብስክራይብ አድርጉ ለጓደኞቻችሁ ሼር አድርጉ በተረፈ ሰላማችሁ ይብዛ ይመቻችሁ ፈታ በሉ ቻው